بسم الله الرحمن الرحيم بالله سم اجيك بتعم روح بتعم عزين بهونه السلام عليكم ورحمة الله وبركاته ودي هاد سابا چانل تكتاتيوش بزاريو پروغراماتشن اندى كواكب تانس اباراك اكوهونوت يا رسولاتشن تكتاتيوش اندو يهونو نيابودو جانان اسكرامي تاريكي ماسك ان پروغرامي زن لاش متنال ابراتشون قويو አቡ ዱጃና ረዲየላሁ አንሁ ሁሉም ከነብዩ ጀርባ መስጊድ ይታወቃል። በሱቢ ሰላት በኋላ በፍጥነት ከመስጊድ በመውጣት አዲስ እንግዳ ባህሪ ታይበት ጀመር። ይህ ባህሪው ነብዩ ሰለላሁ ዐለይሂ ወሰለም ያሳሰባቸው ጀመረ። አንድ ቀን ሰይዳችን ጠበቁትና ምን እንደሚያስቸኩለው ይጠይቁ ጀመር። ሰይዳችን ያ አቡ ዱጃን አላህ ዘንድ የምትከጅሎ ሀጃ የለህም ወይ? አቡ ዱጃን አለኝ ያ ረሱላህ ሰለላሁ ዐለይሂ ወሰለም ለቅስበትም ከአላህ መብቃቃት እንዴት ይቻለኛል? ሰይዳችን ታዲያ ለምንድነው ሰላት የሚሟላበትን አስካርና ዱአ አስከንጨርስ አብርሃን ቆይተህ የምትፈልገውን ሀጅ አላህን የማትጠይቀው? አቡ ዱጃና ያ ሀቢበላህ የሚያስቸኩለኝ ነገር አለ። እሱም ጎረቤቴ የተምር ዛፍ በኔ ቤት በኩል ቅርንጫፉ አጋድሏል። ለሊት በንፋስ የተራገፉትን የተምር ዛፎች ልጆቼ ተነስተው ከመብላታቸው በፊት ለቅሜ ሰጣዋለሁኝ። والله يا رسول الله انت ቀን ልጅ አፉስ ተምር ሲከታይቸው በጥርሶቹ ሳይገምሰው በፊት ጣቴን ከትቼ ሳወጣበት አለቀሰብኝ። አላህ ፊት ሌባ ተብለህ መቆም ትፈልጋለህ ወይ ብያልኩት አላቸው። ይህንን ምልልስ ያዳመጡት አቡበከር ወደ ይሁዳው ጋር በመሄድ የሰሙትን ነግረውት ዛፉን እንዲሸጡለት ሲጠይቁት ይሁዳ የነበረው ይህ የአቡ ዱጃና ጎረቤት በጣም በመገረምና በመደነቅ ቤተሰቦቹን ሰብስቦ እስላምን ተቀበለ። አቡበከርም ያለቀሱ መጣው የዛፉን ግዢ ፈጽመው ለአቡ ዱጃና በማስረከብ የመስለሙን ወሬ ይዘው ለረሱል ሰለላሁ ዐለይሂ ወሰለም እየተደሰቱ ተመለሱ። የሰማሁን አሰማ ከመውጣት በፊት እንዲህ አይነቱን ተቅዮች ባፈሩት በሰይዳችን ሰለላሁ ዐለይሂ ወሰለም ላይ ሰለዋት አውረደባቸው። ሰለላሁ ዐለይሂ ወሰለም ውድ አድማጮቻችን የዛሬው ፕሮግራም ይህን ይመስል ነበር። በተመሳሳይ ፕሮግራም እስከምንገናኝ ያ ረህማን ሰላም ከናንተ ጋር ይሁን።